سلام ود يتيو تيك يوتيوب چانالي بيتسابوج يه مسارتاوي يسنا فلك بيزيك استرونومي اوقاتي مناغي نبت با يتيو تيك يوتيوب چانال تزغايتو يميك اربن لاتشو تاكتاتاي يفيديووج كفلنو በዚህ ቪዲዮ ስለ ጋላክሲ ምን እንነጋገር ይሆናል ብራችሁኝ ነው ጋላክሲ እንግዲህ ጋላክሲዎችን ከመይታችን በፊት ወድ ኢትዮቴክ ዩቲዩብ ቻናሌ ቤተሰቦች ጋላክሲ ራሱ ምንድነው እነሱ ምንድናቸው የሚለውን እንግዲህ መሰረታዊ ጥያቄ በመመለስ بنጀምር መልካም ነው ማለት ነው እንግዲህ ጋላክሲ በጣም ትልቅ የጋዝ አቧራ ወይንም ደስት ብሎም በቢሊየን የሚቆጠር ኳክብትና የነኚህ ነገሮች የሶላር ሲስተም ወይም ስርዓተ ፀሐይ ስብስብ ሲሆን ወድ ኢትዮቴክ ዩቲዩብ ቻናሌ ቤተሰቦች እንግዲህ በስበት ኃይልም ወይም ግራቪቲ በአንድነት አብሮ መያዝ አለበት እንደዛ ሲሆን ነው ማለት ነው እንግዲህ ጋላክሲ የሚል ስያሜ የሚኖረው ለምሳሌ እኛ አሁን እንግዲህ የምንኖርባት መሬት የስርዓተ ፀሐያችን ወይም ሶላር ሲስተም አካል ነው እንግዲህ የሶላር ሲስተም ደግሞ ስንል እስካሁን ስናያቸው የነበሩትን የፕላኔቶች ድዋርፍ ፕላኔቶችን አጠቃላይ እንግዲህ የምንዞራትን የፀሐይ ጠቅላላ ስርዓት ለማለት ነው ወዲ ኢትዮቴክ ዩቲዩብ ቻናል ለቢሰዎች እንግዲህ እሺ እኛ የሶላር ሲስተም የት ነው ያለው ብንባልስ ምን መልሰው መልስ ምን ይሆናል እንግዲህ ሳይንስ የሚመልስልን የኛ ሶላር ሲስተም ያለችው ሚልክ ዌይ በሚባል ጋላክሲ ውስጥ እንግዲህ ትንሽዬ ክፍል ነን ብሎ ነው የሚመልስልን ማለት ነው እንግዲህ ስለዚህ እኛ ካለንበት የሚልክ ዌይ ጋላክሲ ውጪ በጣም ብዙ ጋላክሲዎች እንዳሉ ይነገራል ማለት ነው እንደውም እንግዲህ በቁጥር ራሱ ኢትዮቴክ ዩቲዩብ ቻናሌ ቤተሰቦች ቁጥሩ እስካሁን በመጨረስ አለመቻሉን ሳይንቲስቶች ይናገራሉ እንግዲህ ሀብል የተሰኘችው የስፔስ ቴሌስኮፕ ለ12 ቀናት የህዋ ትንሽ ቦታ እንግዲህ ለማጥናት ባደረገችው ጥረት ከ10000 በላይ ጋላክሲዎች አግኝታለች ማለት ነው እነኚህም እንግዲህ ጋላክሲዎች የተለያየ መጠን ያላቸው ቅርጽ ያላቸውና ቀለም ያላቸው እንደሆነ ማውቅ ተችሏል ማለት ነው እንግዲህ አንዳንዶቹ ጋላክሲዎች የሚጥመለመል ቅርጽ ወይም ስፌሪካል ሼፕ ያላቸው ናቸው እነኚህም እንግዲህ ስፓይራል ጋላክሲ ይባላሉ ማለት ነው ወዲ ኢትዮቴክ ዩቲዩብ ቻናሌ ቤተሰቦች እንግዲህ ስፓይራል ጋላክሲ የኛ ሚልክ ዌይ ጋላክሲ እንግዲህ እንደዚህ አይነት ቅርጽ ስላላ ፀሐይ መሃል ሆና ሁሉም በራሳቸው ኦርቢት እንግዲህ ጥመለመል አይነት ቅርጽ ስለምንሽከረከር በፀሐይ ዙሪያ ስፓይራል አይነት ቅርጽ ነው ያለን ማለት ነው የኛ ሚልክ ዌይ ጋላክሲ ስፓይራል ጋላክሲ ነው የምትባለው አንዳንዶች ደግሞ የረጋና ሞላላ ቅርጽ ያላቸው ወይንም ስሙዝ ኤንድ ኦቫል ሼፕ ያላቸው ሲሆን እነኚህ ደግሞ ኢሊፕቲካል ጋላክሲ ተብለው ይጠራሉ ማለት ነው ወዲ ኢትዮቴክ ዩቲዩብ ቻናሌ ቤተሰቦች የሚጥመለመል ወይንም ደግሞ ሞላላም ያልሆነ ሁለቱንም ቅርጽ ያልሆነ ቅርጽ አልባ ጋላክሲዎች ሲኖሩ እነኚህ ደግሞ ኢሬጉላር ጋላክሲ ተብለው ይጠራሉ ማለት ነው ቪዲዮ የማታውቁት ነገር እንዳሳወቃችሁ እንዲሁም የረስታችሁት የነበረውን ነገር እንድታስታውሱ እንደረዳችሁ ተስፋ በማድረግ ይህን ቪዲዮ ላይክ እንድታደርጉ እንዲሁም ለሌሎች እንዲደርስ ሼር እንድታደርጉት እንዲሁም ደግሞ ለቤተሰባችን አዲስ ከሆናችሁ ኢትዮቴክን ሰብስክራይብ በማድረግ ከጎን ሆኑ የደውል ምልክት በመጫን የቤተሰባችን አካል እንድትሆኑ ጋብዛችኋለሁ